በጉራጌ ዞን የሚገኙ እነዚህ የመስቃንና የማረቆ ወረዳ ነዋሪዎች ባለፉት ጊዜያት በይበልጥ አብሮነታቸውን የሚገልጹበትን ህይወት በአንድነት አሳልፈዋል። የማረቆና የመስቃን ህዝብ ቀደም ሲል ማህበራዊ ኑሮ አብረን ነው የመጣ ነው። በጋብቻም አብሮነቱ በመዋለድ ተሳስሮ የመጣ ነው። እኛ ከማረቆ ብሔረሰብ ጋር ተዋልደናል። በጋብቻ በአሚቻ በጋብቻ ባጥን ስጋነት ሁለተኛ ደግሞ ችግራችንም ደግሞ አብረን ስንወያይ አብረን ስንኖር አብረን ስንተዳደር ያለን ሰው ነን ከመጀመሪያ ጀምሮ። ይሁን እንጂ ለረጅም ጊዜ ለሁለቱም አካባቢዎች ያልተመለሱ ጥያቄዎች በሚሏቸው ምክንያቶች ያለፈው ሳምንት ቅራኔያቸውን አጎልብቶ ከንብረት ጥፋት እስከ አካላዊ ጉዳት ከፍ ሲልም ለህይወተ ህልፈት ዳርጓቸዋል። እኔ ለምሳሌ ቤት የለኝም ምን የለኝም እንዳለ ሁሉ ነገር ወድሟል። ምንም ነገር የለኝም እንዳለ ወድሟል። ከባንኳን ተበድሬ የምሰራበትን ካፒታል እንዳለ ይወሰዱብኝ። ንብረታችን ወድሟል። ቤት የለንም፣ መጠለያ የለንም። ህጻናቶች ተበተኑ። ልጆቻችን ግማሹ የወጣው አልተመለሰም፣ የት እንዳሉ አናቅም። ግማሽ ቤተሰብ ውጭ ነው። በማረቆና በመስቃን ወረዳዎች አካባቢ ለተፈጠረውና በርካታ የማረቆ ነዋሪዎችን ያፈናቀለው ንብረት ያወደመውና የሁለቱንም አካባቢ ነዋሪዎች ለሞት የዳረጋቸውን ዋነኛ ምክንያት የዞኑ ዋና አስተዳዳሪ አቶ ፍቅሬ ግዛው በዚህ መልክ ይገልጹታል። የተፈጠረው ግጭት መሰረታዊ ምክንያቱ አንዱ የድንበር ጋር ተያይዞ የቆየ መፈታት የሚገባው ወደፊት ሊፈታ የሚቀሉ መንግስት ሊፈታ ያሰበው ዘግቷል በሚል እና እንደገና ደግሞ የቀዘቀዘ ሄደ ነበረውን አሁን እንደገና ግራቪት ለማድረግ የተሞከረበት ምክንያትና ከአመርካ ማስተዳደርና ሰሙኖ ከአመራር ጋር ተያይዞ የተነሳ ጉዳዮች ላይ ዋና የግጭቱ መነሻዎች ናቸው ማለት ነው። በዚህ ግጭትም ከፍተኛ የንብረት ውድመት፣ የአካል ጉዳትና ከሁለቱም ወገን የሰው ህይወት ማለፉንም አስተዳዳሪው አክለዋል። በአጠቃላይ እስካሁን ባለን መረጃ 10 ሰው ህይወት ጠፍቷል። የጠራ ያለ ንብረት ከተማው ላይ ከከተማው ውጭ ቤቶች ተቃጥለዋል። የከብቶችም የመዘራረፍና የአካል ጉዳት የደረሰበት አግባብ ያለ ስለሆነ ይሄ በመጣራት ሂደት ነው። በሁለት ወረዳ ነዋሪ ዘንድ የተነሳው ይህንን ግጭት በሰላም ለመፍታትና ተፈናቃዮችንም ወደ መንደራቸው ለመመለስ የተለያዩ እንቅስቃሴዎች እየተከናወኑ መሆኑንም የዞኑ ዋና አስተዳዳሪ አቶ ፍቅሬ ግዛው ተናግረዋል። በጣም ሀብት የወደመባቸው ሀብታቸውን ቤት የመኖር የላቸውም። ቤት የመኖሪያ ማዘጋጀት ስራ ይፈልጋል። በኪራይ ይሁን በምን ይሁን ቤት ይፈልጋል። እሱ የተወሰነ ጊዜ ሊወስድ ይችላል። ሁለተኛ ቤት ኖሯቸው የቀን ተቀን ቀለብ የሌላቸው ሰዎች ኖሩ ይችላሉ። ይህ ሲጣራ ሚለይ ማለት እነዚህ ሚደት መመለስ አለባቸው። በሄድንበትን ተፈናቅነን በወጡበት ተስማምተናል። እኛ ወደ መንደራችን መፈለስ መለሳ የምግብ መሰረታዊ ችግር የለብንም። የሴኩሪቲ ኢሹ ነው። እሱ ካረጋገጣችሁ እንሄዳለን፣ ወደ ቤተሰፈራችን እንመለሳለን ያሉ ስለሆነ በዚህ መልክ ይመለሳሉ ብለን ነው የምናስበው።